ሰላም ውድ ተመልካቾቻችን፣ እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ዛሬ ደግሞ በጥያቄ ነገር ተመልሰን መተንላችኋል። እንዴት ናችሁ? እንዴት ነው አዲስ? ደህና ነኝ እግዚአብሔር ይመስገን። ዛሬ ለተመልካቾቻችን አንድ እንግዲህ ስጦታ ይዤ መጥቻለሁ። ለራሴ ነው ግን ለእናንተ አይደለም፣ ለእናንተ አይደለም፣ ለራሴ ነው። መነጽር ያምርብኛል አያምርብኝም የሚለውን እንግዲህ እናንተ የምትነግሩኝ ይሆናል ማለት ነው። አድርገው አድርገው እንጂ ፊቴ ትልቅ ስለሆነ መነጽሩን ያሳንሳል። መነጽሩ ትንሽ ያንተ ፊት ትልቅ። አዎ፣ እና በእኔ ልክ ከራሱ መነጽር ላይ መነጽር ገበያ ላይ አጥቻለሁ። በጣም ነው የተቸገረው በፍለጋ። እንደውም ሁለት መነጽር ላደርግ ነበረ አንድ ላይ። እንዴት ነው ልጎርበት አለም የተገዛው። ያው በሳፊን ኮምፒውተር ላይ ስለማሳልፍ አይኔን ትንሽ እያቃጠለኝ ስለሆነ እይታ ነው የተገዛው። እና ያጋጠመኝን መጀመሪያ ገዝቼ የመጣሁትን ነገራቸው። እኔ አላወራሁም ስለሱ። እንደ ክብ መነጽር ነው የገዛው። ሲጀመር ክብ ነው፣ እኔ ሳይሆን እኔ ወድጄዋለሁ። ቆንጆ ነው ግን ለካ በጣም አንሳለች እና ትንሽ እየሆነ እንዲስብስብ ብላ ይሁን ምን ልበላችሁ፣ ልጅ ነገር ያስመስላል። ከዛ በመከራ ሌላ ያው ሰፋ ያለ ትንሽዬ፣ ይሄም ግን ትንሽ ጠቡለጥጠዋል እኮ ይሄ እኮ ለጥጠዋል። ይኸው እንዲህ እንደለጠጠው ብቻ ይኸው ይሄንን ፊት እየገፋ ብቻ። እንዴት ቆያችሁ? ሰላም ናችሁ ወይ? እንግዲህ ዛሬ ደግሞ በሌላ ምርጥ ፕሮግራም ወደ እናንተ መጥተናል። እንግዲህ ወንድሜ እዮብ የተለያዩ ጥያቄዎችን ለእኛ አዘጋጅቶልናል። ጥያቄዎችን እንግዲህ ያው መልስ የምንሰጥባቸው ነው ማለት ነው። አብራችሁ እንድትቆዩ እንጋብዛለን። ከፕሮግራሙ ቁም ነገሮችን ትወስዳላችሁ ብለን ተስፋ እናደርጋለን። ጥያቄዎቹን እስኪ እናንብባቸው። እሺ፣ ጉትፈላ ዛሬ። እሺ፣ ጥያቄ ቁጥር አንድ፣ ስንተዋወቅ ምን ይማረክክ? ምን የሚማርክ ነገር ምን የሚማርክ ነገር አለ? ሳቋ፣ ፈገግታዋ፣ ቅላቷ፣ አንደበቷ፣ ማንነቷ። ገና ስታየኝ የመጀመሪያ ጊዜ ስታየኝ ነው እንጂ ካወቀኝ በኋላ አልተባልክም። አዎ፣ አይ እንትን ያው ስራ እየሰራሽ ግቢ ውስጥ ዩኒቨርሲቲ ውስጥ ከጓደኛሽ ጋር ቆመሽ ስለነበረ ያው መጀመሪያ እኔ ቀይ ሴት ወዳለሁ በባህሪ ማለት ነው። እና ቅላቷ ደስ አለኝ፣ አስደነገጠኝ። ከዛ ቀስ ብዬ ደግሞ ጠጋ ደግሞ ብዬ ጓደኛዋን እያወራሁ እሷንም ሳያት የሆነ ጨዋታ ላይ ሳቋ ፈገግቷ ደግሞ አቤት አቀለጠኝ። አንተ አሁንም አታቅልጭኝ። እሺ፣ ከዛ በኋላ በቃ አጋጣሚ የለበሰችው ልብስ ቀሚስ ነበረ፣ የሆነ ኦርቶዶክሳዊ ማንነት ያለው ደስ የሚል ነበረ። እና ያ ነገሮች ስበውኛል። የእሷን እኔ ምን እንደማረካት ልንገራችሁ። ምንድን ነው እኔ አውቀዋለሁ። ምንድን ነው በቃ ያኔ ስፖርት ሰራ ነበር፣ ደረቴ ምናምን በጣም አንደኛ ነበረ፣ ቋቋሚ በጣም ነበር የሚያምረው። አሁን ግን ያው ትዳር መጣና ተዝረጥርጦ ላይ ነበረ ደረቱ፣ አሁን ወርዶ እዚህ ከስር ነው ያለው፣ ወረደ። ምን ላድርገው እንግዲህ፣ ግፋ ወደ ላይ እንዲላ ግፋ። አሁን ወርዷል፣ ወርታች ነው ያለው፣ እዚህ ውስጥ ነው ያለው። እንግዲህ ወደፊት ልጅ ከወለድን በኋላ ከፍ አደርገዋለሁ። ግን ምን ይማረከሽ መጀመሪያ? የሆነ ሁሌ እምልሃለሁ ፊቱ ድሮ የሆነ የህፃን ልጅ ፊት አይመስልም ፊትህ። እውነት ደስ ይለኛል ያ ነገር፣ የሆነ ህፃን ስለማይመስል ደስ ይለኛል። በቃ የወጣት ፊት ያለው ፊት ነው መጀመሪያ ሳየው ማለት ነው። እና ከዛ መጥቶ ሲለፈልፍ ሽማግሌ ያለ ሽማግሌ አይደለም ያልኩህ፣ የወጣት ፊት ነው ያልኩህ። እና ደስ ይላል፣ አቋሙም በጣም ያምራል። ሴክሲ ነበርኩ፣ ሴክሲ ሌዲ። ያ ያምር ያምር ነበረ። ከዛ ግን ምንድነው ደስ ይላል ምላሱ ምናምን ደስ ይላል። ሲለፈልፍ ፈታ ዘና ነው የሚያደርገው። እና ምንም እንግዲህ መጀመሪያ ቀን ገና እንዳየኝ ነው ዝም ብሎ ሲለፈልፍ ሲያስቀን ምናምን ደስ አለኝ። ኦኬ፣ እውነት ነው ማለት ነው። ወንዶች እየሰማችሁ ነው፣ ሴት ልጅ በምላሷ፣ ወንድ ልጅ በአይኑ። ሴት በምላሷ ይቅርታ፣ ወንድ ነው ገብቷቸዋል። ብቻ ቃል መሳሳት ሁሌ ስራ ነው። አንተ ልጅ በጣም አማርኛ በመስኮት ነው የተማርከው። እመን
አይ ጥሩ ጥሩ አስተማሪዎች ነበሩ። የሚገርምሽ ግጥም በጣም ጽፋለሁ። አንዴ አስተውሳለሁ እንደው ቆይ አለ ወረቀቱ አነብላችኋለሁ። የነ ሌላ ፕሮግራም ላይ ማለት ነው። አንድ አስተማሪያችን መምህራችን ክላስ ውስጥ ክላሳችሁን እንደዚህ በግጥም ምናምን ግለጡት ብላ በጣም በሚገርም አማርኛ ነው የገለጽኩት። ግን ምንድነው ያው እኔ እንጃ ትርምስምስ አደርጋለሁ። እኔ አሁን ዘጋቢ ብሆን እንትና እንትና ብዬ እንዴት አደረገ እንደምዘግበው ሊያንዱ ለአንዱ ሰጠክ አደባልከ። እሺ እንካሽ ሁለተኛ ጥያቄ። የማትደራደርባቸው ሶስት ነገሮች ማሱ መልስ መጀመሪያ አንቺ። እኔ አንደኛ ሃይማኖቴ። እሺ ሁለተኛ ቤተሰቤ። ሶስተኛ ከኔ ቤተሰብሽ አይደለም ማለት ነው? አይደለም በደረጃ እኮ አይደለም የነገርኩህ ሶስት ነገሮች ናቸው። አይ አይደለም ገብቶኛል። አይ እኔ ቤተሰብሽ አይደለም። አይ ከዚህ ምን አይነት ነው ማለት ነው? ድጋሚ ደግሞ ቤተሰብ አንታሽ እኔ ቤተሰብሽ አይደለም። አይደለም ቤተሰቤ ስልክ እህት ወንድሞቼ። ኦኬ እህት ወንድሞቼ አሉ። ከዛ ውጪ ደግሞ ካንተ ጋር ያለ ደግሞ ቤተሰብ አለ። እኔ በመጀመሪያ ያው ልክ እንዳንቺ ሃይማኖቴ፣ በመቀጠል ቤተሰቤ፣ ያው ሲቀጥል ደግሞ በምግብ አልደራደርም አልልሽም በሀገሬ። አይ ምግብ በምግብ አይደራደርም። እኔስ? አንቺ ማ ቤተሰቢ ነሽ፣ ፍቅሬ ነሽ፣ እኔነቴ ነሽ። እዩት አንጀትን ሲበላ ከዚህ በላይ ምን ላድርግሽ? እሷ ማለት እኔ፣ እኔ ማለት እሷ ማለት አይደለም እንዴ? ነን። እሺ ሌላ ፍቅር በሱ እና ደግሞ ተመልካቾቻችን ብዙዎቻችሁ መቼ ነው የምትጋቡት እያላችሁ የጠየቃችሁ ነበረ። ያው እኛም በቅርቡ እንጋባለን እንጋባ ነው ብለን ፕሮግራም ቪዲዮ ሰርተን ነበረ። ከዛ በኋላ በተደጋጋሚ እንግዲህ ሀገራችን ላይ የተከሰተ ያለው ነገር ያው እንደምታዩት እንደምታውቁት ነው። ብዙ ሰዎች እንግዲህ ህይወታቸውን እያጡ ነው ያሉት። ያው ከዚህ የትም ተናግረዋል፣ ወንድም ከወንድሙ ነው እየጣል ያለው። በእውነት እግዚአብሔር አምላክ በቃችሁ ይበለን። እና ያው የአቅምን ጉዳይ ነው የያዘን ፕሮግራም መሳት ሰርግ መደገስ እንፈልጋለን። ይሄኛውም ጉዳይ እንዳለ ሆኖ የአቅምን ጉዳይ ይዞናል። ትንሽ አቅማችን እስክናደራጅ ብለን ነው ወደኋላ ያለው። በዚህ አጋጣሚ ቃልዬ አንድ እህታችን ዘማሪት ብርቱካን ከአሜሪካ ለእኔ እንግዲህ ለሰርግ የሚሆነኝን ሱፍ ስፖንሰር ሆናኛለች። ደስ ይላል። እንግዲህ አንቺ ቬሎሽን ራስሽ ፈልጊ። እግዚአብሔር ይስጥልን። እናመሰግናለን እና በጣም አመሰግናለሁ ስላገሽን ስለተባበርሽን። አሁን ወደ ፕሮግራማችን እንሄዳለን። እሺ እሺ። ሶስተኛ በህይወትክ የተደሰትክበትን እና ያዘንክበት ቀን። እኔ እንጃ እንደዚህ ብዬ ማስታወሰው አለ ብለሽ ነው? በጣም እኔ የተደሰትኩት ደስ ያለኝ ቀን እኔ እንጃ ምንድን ነው ማለት ቃልዬ፣ ከአንቺ ጋር የሆነ ቦታ ጓደኛ ለመሆን በቃ ልክ ስንስማማ በጣም ደስ ብሎኛል። ማለቴ ቆይ ስንስማማ ስትል ስጠይቂ ማለት ነው? ስጠይቂ ማለት ነው? ስጠይቂ አዞርከው? ይሄ ራሱ እኮ ጥያቄ መሆን አለበት። እዚህ ውስጥ የለም ግን የለም። እኔም ማን የመጀመሪያ እዚህ ውስጥ የለም ግን ማን ነው መጀመሪያ ፍቅር የጠየቀው? ማን ነው መጀመሪያ ፍቅር ጥያቄ ያቀረበው? ፍቅር የያዘው ማን ነው? ማን ነው? አይደለም አንቺ ነሽ፣ ተሳስተሻል። ማን ነው ያልኩህ እኮ አንቺ ነሽ እኮ። ሌባ እኮ ይኸውላችሁ ሳይጠየቅ ነው የሚለፈልፈው። ማን ነው? እኔ እንጃ፣ እኔ ራሱ ግራ ይገባኛል። ይሄ ነገር እሷ ናታ እንደዛ ተንበርክክ። አሪፍ ፕሮግራም እንደውም አለ በዚህ ዙሪያ የሰራ ናቸው ማለት ነው። ግቢ ውስጥ ተማሪ በነበረበት ጊዜ ልደቷን ላከብርላት ብዬ በጣም የክላስ ጓደኞቼን የእሷን ጓደኞች ሰብስቤ ሰርፕራይዝ ያደረኩበት መንገድ በስመ አብ ዓለም ላይ አልተሰራም። በጣም በሚያምር በሚገርም ሁኔታ ማለት ነው። እና እሱም ቪዲዮ በቅርቡ ጠብቁ። እንደውም ይዘናቸው ትንሽ ጨለም ለሚያለ ቢሆንም ግን ያው ካለንበት የቦታ አንጻር ቦታው ግቢ እኮ አይመችም፣ አስቸጋሪ ነው። እና ግን እሱ ነው ቀድሞ የጠየቀኝ። እሺ ልመንላት። የምሬ ነው አይደለም። እዚህ ካለክ እኔ ግቢ እረፍት መጥቼ እዚህ
ከዛ አንተ ደግሞ ግቢ ነበርክ። ከዛ በኋላ ደውለህልኝ ያወራ የሆነ ፍቅራ በዛህ ነው ምናምን አልኩክ። በጣም ትደውላለህ። በቀን በጣም ብዙ ጊዜ ነው የሚደውለውና አይ ብዙ ጊዜ ደጋግሜ አልደውልም ግን ማታ ላይ ነው የምደውለው። ደውዬም ግን ብዙ ሰዓት ነበር የምናወራው። አረ ማታ ላይ ብዙ አናወራም። ቀንም ትደውላለህ። በየሰዓቱ ትደውላለህ። አረ ተይ የምር በጣም አንተ ስልክ ትወዳለህ ሲጀምር ማውራት። እሺ ቀጥይ። ለስማሽ የራሴን ታሪክ ልስማው ከሷ። የምር ነው በጣም እየደውላልና ምን ነው ፍቅር አበዛህ አልኩት። እኔ ደግሞ ማለት ነው ገና ኖርማል መታወቃችን ትንሽ ጊዜ ስለነበረ እና ምን ነው ፍቅር አበዛህ ምናምን አልኩትና ተናደደ። ከዛ ጓደኞቹ ናቸው የነገሩኝ እና ቢያ እየሄዱ ግቢ ውስጥ ወደ ካፌ ምግብ ሊበሉ እየሄዱ ስለ እግር ኳስ እያወሩት ነው እና ከሁለቱ ናቸው ካጠገቡ እሱ መሀል ላይ እየሄደ ነው እና እየሰሙ መስሏቸዋል እያወሩ መሀል ላይ ማን ስለሆነች ነው እሷ እንደዚህ የምትለኝ? ይጠየቁ፣ የምር ይጠየቁ። እና ቀልቡ ሁሉ እንዳለ ወስጄበት ነበር እና ከጓደኞቹም ነጥቄ ከዛም በኋላ ግን እኔም ጸባይን አስተካከልኩለት። አዎ ያለበለዚያም እኔን የመሰለ ከፈለግሽ እንደዚህ ነው ያልከኝ በስልክ ከፈለግሽ መቀጠል ትችያለሽ ነገር ነው ይህ ነበር ያልከኝ በእናትህ። ብቻ ግን የሆነ በስምምነት ነው ያደረገው። በቃ ውል መፈራረም በሉ ትላለህ። እኔ ምን አለ መሰላችሁ በፍቅር ውስጥ ማለት ነው አዲስ ወደ ፍቅር ለምትገቡ ካላችሁም በፍቅር ውስጥም ያላችሁ ሰዎች እኔ በፍቅር ውስጥ ጨዋታ ጌም አልወድም። በጣም ትልቁ መርሄ ማለት ነው እንትና ስለደወለ ደውላለሁ ካልደወለ አልደውልም ምናምን የሚባል ነገር አይመቸኝም። ጓደኛም ሲዝ ምንድን ነው ፍቅር ስጭኝ ፍቅር ሰጥሻለሁ ነው። ትንሽ ፍቅር ስጭኝ እኔ አብዝቼ ሰጥሻለሁ፣ ያበዛሁትን ደግሞ አንቺ አብዝተሽ መልሽልኝ ነው። አንድ ፍቅር ስጭኝ ሁለት አድርጌ ሁለት ሰጥሽ አራት አድርገሽ ልክ እንደዛ ፍቅር እንደዛ ሲሆን ይጣፍጣል ብዬ ስለማምን ማለት ነው። እና ያንን መረ ነበረ የምከተለው እና ለዛ ይሆናል ያው ከፈለግሽ ካልሆነ ይቀራል። እኔ የምጨናነቅበት መሆን የለበትም፣ እሷ የምትጨነቅበት መሆን የለበትም። ሁለታችንም ደስተኛ ሆነን አብረን የምናሳልፈው መሆን አለበት ብዬ ስለማስብ ስለነበረ ነው። ስለሰማችሁ አመሰግናለሁ። ተረድተናል፣ በቃ ትተናል። አዎ ጥያቄን አልመለስ። አንቺ ግን አልመለስሽም። ምን? እኔ አሁን የተደሰትኩበትን ነገርኩ፣ ያዘንኩበትን አልነገርኩም። አንቺ የተደሰትሽበትን ነገር መጀመሪያ። እኔ የተደሰትኩበት ውይ እኔ እንጃ። እኔ በጣም ያዘንኩበት ጊዜ ልንገርሽ፣ እንትን ስቱዲዮ ለመክፈት ብዬ እቃ ልገዛ ብዬ በጣም በቃ ብር አነሰኝ። በጣም እቃው ደግሞ ግዴታ ያስፈልገኛል እና በቃ በዛ ሰዓት የነበረው ውጥረት የነበረኝ ጭንቀት በጣም በቃ አላ ሀዘን ውስጥ ነበርኩ። ስልሽ ማድረግን እየቻልኩ በአቅም እጥረት ምክንያት ያንን ነገር መድረስ የምፈልገው ቦታ መድረስ ሳልችል ወደኋላ በጣም ጎትተኝ ሰዓት አለ እና እንዲሁም ፍላጎት ኖሯችሁ ብዙ ነገር ማድረግ እየፈለጋችሁ በአቅም በተለያዩ ነገሮች ወደኋላ ያው እጥረት ሊኖር ይችላል። ተስፋ ትቁረጡ ማለት የምፈልገው ያ ነገር ልክ ወደኋላ መንደርደሪያ ይሆናቸዋል እና ደግሞ ያለ ፈተና ያለ ውጣ ውረድ ስኬት ስለማይመጣ ማለት ነው። እና ያቺ ጊዜ በጣም ያዘንኩባት ጊዜ ነው። በጣም በቃ የተከስኩበት ጊዜ ነው። ወይ እውነትህን ነው። በጣም ያስጠላ ነበር የዛን ጊዜ። እሺ አንቺስ የተደሰትሽበትም ያዘንሽበትም ጊዜ የለም? አለ፣ ብዙ ነው እኮ ግን መለየት ነው የከበደኝ። ስልክ በጣም የተደሰትኩበት ብዙ ጊዜ እደሰታለሁ። እኔ ሲጀመር ታገኛለህ፣ በጣም እደሰታለሁ፣ በጣም እከፋለሁ። ስትከፊም ወዲያው ነው ወዲያው ነው እደሰታ፣ ወዲያው ነው የምትከፋው። የሆነ ነገር ሞክራ አልሳካ ሲያት ምናምን ነገር ቶሎ ነው ድድ የምትለው እና ይሄ ነገሩ ያው ግን ቶሎ ነው የሚደሰተው። መልሼ ግን ቶሎ እኮ ተዋዋለሁ። ግን በጣም በቃ የተደሰትኩበት ብዬ ልለው የምችለው በቃ ስኬትን ማየት ያንተ ማለት የምትፈልገው ሲሆንልክ ያ ነገር አስደስቶኛል። ማለት ያው ካስታወስኩት አንጻር ነው እንጂ ብዙ ያስደሰቱኝ ነገሮች አሉ። እንደሱ አለ። በጣም የተከፋሁበት ያዘንኩበት ደግሞ ትዝ የሚለኝ ግቢ እያለን አንተ የዛን ጊዜ ወታደሮች በየዶርሙ ገብተው የተደበደባችሁ ጊዜ የዛን የተደብደበ የመጣ ጊዜ በጣም ነበር የከፋኝ። ያኔ እኮ ያው ጎል ያድበኝ ያልቻልኩት ነገር እንዲህ በጥይት እንትን የተመጣሁት ውያ በጣም በላልዞ ከዩኒቨርሲቲ የመጣ ጊዜ በቃ ወዲያው ነበረ በስንተኛው በሁለተኛው ቀን በንጋታው ወደ አዲስ አበባ ላክ ነው ወዲያውኑ። በቃ በጣም ነበረ የዛን ጊዜ በጣም የሚያሳዝን ነገር ነበር። ግቢ ውስጥ እንዲያው እናንተ ሀሳቡ ስለማታውቁት ረብሻ ረብሻ ነበረ በብሔር የተነሳ ማለት ነው። እና
ያው ለዛሬ ሁለት አብርቶ ሶስት አብርት አካባቢ አ ረብሻ ስለነበረ በረብሻው ምክንያት ያው እኛም በብሄር የተነሳ ጥል ነበረ በተኛነበት ነው አጋጣሚ ሌላ ብሄሮቹና አንዳው ብሄሮች አጥከተው ወደኛ ምንኖርበት ህንጻሮጦ ገብተው ስለነበረ እኛም በተኛነበት ነው እናንተ ዶርም ውስጥ ተማራላችሁ ብለው ያው ከተኛነበት አስነስተው ትንሽ ያቀማሱ ማለት ነው አይ ዘኪ ደፋት እና ደዛል እሺ አራተኛ ቤተሰብ ግንኙነታችሁ ባይወድ ምን ታደርጋላችሁ? ወይ ከባድ ነው። እኔ ሲጀመር ቤተሰቦቼ በጣም ደስ የሚለኝ ፓርት በእኔ ያምናሉ ይተማመናሉ። አላ አዲስ የመረጠው ነገር አዲስ የሚያረገው ነገር ትክክል አላር ትክክል ነው በጣም አስተውሎ ነገሮችን ያረጋል ብለው ይተማመኑብኛል ያምኑብኛልና ችግርም ካለ የፈረቱን ነገር ካለ አዲስ እስቲ በዚህ በኩል አላየሁም ይሆናል ይሄ ነገር የደበረን ነገር አለ ምን ትልበታለ አስተያየት ትልበታለ ብሎ እንትሉኛል ካልሆነም ግን በቃ እንግዲህ ይተውኛል እንጂ ይሄን ያል ግዴታ ተው ምናምን ብለው እንደዚህ የሚያስጨንቁ አይነት ነገር አይደለም ግን ከመጣም ግን እንግዲህ በተቻለ መጠን የነሱ ምክንያት ለመስማት ሞክርና ምክንያታቸው አሳማኝ ሆኖ ካላገኙት እንግዲህ ውሳኔ ወስናለሁ ውሳኔ ሁሉ የሚሆነው አይ እስኪረዱት ዋጋ ከፍላለሁ ትንሽ ጊዜ አይ ጥሩ እሺ what about you የኔ ያው እንደምታውቀው ነው የኔ እህት ወንድሞቼ ያ ማለት ያው በጣም ግልጽ ስለሆነን ፋሚሊ ላይ ምንም ነገር ቢሆን የኔ ስሜት ያከብሩልኛል የኔ ውሳኔ ይጠብቁልኛል ማለት ምንም መጥፎ ነገውን ካለው ጥሩም ጎን ካለው ያስረዱኛል ሁለቱንም ነገር ይሄ በዚህ በዚህ መንገር ነው ይሄ በዚህ በዚህ መንገር ነውና ይሄንን አስተውለሽ እንደዚህ አድርጊ ይሉኛል እንጂ ለኔ ምንም አይነት ውሳኔ እንደዚህ ገፍቶ የመወሰን እንኳን የሚያደርጉት ነገር የለም ያው ቢያደርጉትም ደግሞ ምናልባት ቢቃወሙ እንኳን ብዬ ባስብ ያው እንደምትማት ምክንያታቸው በንግግር በጣም እናምን ሰዎች ስለሆነ ሲጀምር ሁላችንም ምክንያታቸውን ሰምተክ አገናዝበክ እውነት ነው አይደለም ያንን ነገር አይተክ የምትወስነው ውሳኔ ይሆናል በዛ ላይ ደግሞ በጣም ነው የሚወድክ እዚህ አትጨነቅ አምስተኛ ፍቅር ለእናንተ ምንድን ነው ይሄን አንቺ መልሽ በጣም አፍቃሪ ሴት ስለሆንሽ አይከብድሽም ብዬ ነው ለመግለጽ እኔ በጣም በጣም አፍቃሪ ወንድ ነው እሱ ደግሞ ባጭር ቋንቋ ነው የምገለጸው ያንቺን ግን መስማት ፈልጋለሁ መጀመሪያ አጭር እኮ ነው አንደኛ በመጀመሪያ ፍቅር ማለት ኢየሱስ ክርስቶስ ማለት ነው በመጀመሪያ ማለት ነው ያንን ስታስብ ኢየሱስ ክርስቶስ ለኛ ለፍቅር ብሎ ያደረገልን ነገር ስታስብ ፍቅር ነው ሁሉ ነገር እዚህ ምድር ላይ መጥቶ ለኛ መስዋዕት እንዲከፍል ያደረገው ፍቅር ነው ያ ነው በቃ ፍቅር ማለት ያ ነው ያለ ምንም ምክንያት ራስን መስጠት ነው በቃ ነው ፍቅር ምንም ነገርም ሳትፈልግ ለከዛ ሰው ምንም ነገር ሳትጠብቅ በቃ ያን ሰው ሳታቀው ራሱ ምንም ነገር ሳይሆን ራስን አሳልፈ ሰጥ ያ ፍቅር ነው ማለት እና ፍቅር በጣም ለማይገባቸው ሰዎች እንግዲህ በቀራኔ አደባባይ ነፍሱን ስለኛ የሰጠውን ጌታችን መድኃኒታችን ኢየሱስ ክርስቶስን ማየት ይችላልላችሁ ፍቅር ኢየሱስ ክርስቶስ ነው ፍቅር ያለብሳችሁ ማለት አሜን እሺ ስድስተኛ ይሄ አንተ ነው የምትመስለው በፍቅራችሁ መሃል ያጋጠማችሁ ወይ መሰናክል ሊሆን የመጣባችሁ ሰው አለ ወይ ሰው አለ አለ የሆነ ሰሞን ቃል እየደግብ ይያለች በጣም ይፈታተኑት ነበሩ ወንዶች ነበሩ ያው እሷ ግን ጆሮማ ሰጣቸው ፍታማ ሰጣቸው ነው ተስተላለው ዘጋውታው ነገር ነኝ አሁን ለውሳኔ ይሄን እኮ የራስህ ውሳኔ ይሄን እኮ ማክበር አለብክ እኔ የምፈልገው ነገር ከሆነ ሆነ ነው ካልፈለኩ አልፈለኩም ነኝ መቅደርደር መቅለስለስ ምናምን አይመቸኝም ፍለፊት ነኝ ምንም ማለት አሁን በቃ ነው ራሴን ለራሴ ካንተ ጋር ነኝ ብዬ ውሳኔን ወስጃለሁ አምኜበታለሁ አምኜበት እየኖርኩ ነው ይሄ ሳለ የሆነ ሰው መጥቶ ላውራሽ ወይ ልጅንጅንሽ ምናምን ቢለኝ አልሰማም መስሜ ጥጥ ነው ዝግ ነኝ አላናገርም ራሱ በጣም ለሰው በጣም ማለመች ሰው ነኝ እኔም አሁን በስራ ጉዳዩን ለምሳሌ እኔ በጣም ከብዙ ሴቶች ጋር ነው ስራ ያው ማሳለፈው ማለት ነው እና ወደ ፍቅር የሚመራ አይነት ነገር ስሜትም አላረግም በጣም በዚህ ጉዳይ ተጠንቅቄ ነው መሰራው
መሰናክሎች ይመጣሉ። ግን ያለንን ነገር ሁለታችን ጋር ያለውን ነገር ሲሆን ወዲያው መለሳለሁ። አንገዳፍ ምንም መናገር ማይጠበቅብንም። እሺ ተቀናለ ፍቅርዬ ስዊታል እኔ ጃ ቀናሉ ይቀናል። ምን ስታረጊ? እኔ ምቀነው በቃ ሞዶ ምግብ ከበላችብኝ ከሰው ጋር ምግብ ራሱ ይጂ ከበላው ማለት ነው ይቀናል። ለምን ከኔ ጋር አልበላሽ? ጥራት የለብህም። ተሰምቶ ከአቅም ምናልባት ላትነግረኝ ትችል ይሆናል፣ ግን ተሰምቶ ከአቅም ምናልባት ወይ ከወንድ ጋር እኔ በጣም ደስ የሚለው ነገር ቃልዬ በጣም እንደዚህ አይነት ነገር ላይ ትጠነቀቃለች። እኔን የሚያስከፋኝ ነገር ብዙ ስታደርግ አላያትም፣ ግን ያው ሰው ስለሆንኩ መቼም መቅናት አይቀርም። እና ደግሞ ይሄ የሚያለያይም ነገርም አላጋጠመኝም። ብዙ ይሄ በጣም የጠነከረ ነገር ተለያይተናል እርስ በርስ ለመናደር አንሞክርም። እና ደግሞ ለፍቅራችንም መቆየት ትልቁ ምክንያት ብዬ የማስበው ምናልባት ከጠቀማችሁም እኔና እሷ ስንጋጭ የሚያጠላ ሀሳብ ሲኖር እዛው እንትን አንልም፣ አንወቃቀስም፣ ዝም ነው የምንባባለው። እሷም ወደዛ እኔም ወደዚህ፣ ከዛ ሁለታችን መረጋጋት ነው የምንይዘው። ልክ በታለንበት ሰዓት፣ በሞቅንበት ሰዓት፣ በጋልንበት ሰዓት ላይ ክፉ ቃል አንነጋገርም። ልክ ስንቀያየም የሚሆን ነገር ስንደራረግ ሁለታችን ምንሸሽ እና እዛው ቤት ውስጥም ሆነ አናወራም። በቃ ሁለታችንም እሷም ምንድን ነው ያጠፋሁት፣ ምንድን ነው ያደረኩት፣ እኔም አላ ሁለታችን የምናወራ እና ከዛ በኋላ ነው ቀስ ብለን እንደ አዲስ የምንነጋገረው። ያ ነገር ጠቅሞናል ብዬ አስባለሁ። እና ሆት በሆናችሁበት ሰዓት ማንኛውንም መልስ ለመመለስ ሞክሩ በተቻለ መጠን። አፍ የዘራውን ደግሞ ማንም አያጭደውም ይባላል። ደወለከው ችግር የለው ይሁንልህ። እና እኔም አልቀናም። እኔ እቀናለሁ አባቴ። እንደዚህ ቅናት እንኳን የለባት ከባልም ጋር ቢሆን እኔ ምንም አይመስለኝም። የኔ ነው። እውነት? ለምንድን ነው የማትቀኘው? ለምን እቀናለሁ? የኔ ነህ እኮ። ምንም እንደማታደርግ እርግጠኛ ነኝ። ለዛ ነው? አዎ፣ ምንም መተማመንበታለሁ። በጣም እወድሻለሁ። በእህትነት ነው፣ ችግር የለም። እሺ፣ የህይወትህ መርህ ምንድን ነው? እኔ የህይወት መርህ አለኝ። ስጀምር ከልጅነቴ ኦልሞስት ስምንተኛ ክፍል ሰባተኛ ክፍል የጻፍኳት ደብተሬ ላይ ሁሌ ልክ ዓመተ ምሕረቱ ትምህርት ሲጀመር ፊት ለፊት ገልጽ ጽፈዋለሁ ማለት ነው። የህይወት መርሄ ምንድን ነው ብለው የነበረችው አሁን ግን ልቀይራት፣ እሷ እንዳለችው ሆኖ አዲስም ነገር ልጨምር አስቤያለሁ። ግን ያለችው በወጣትነት ብዙ ለመጓዝ ስታስብ መጀመሪያ ፊት ያለው መሰናክል ተሻገር የሚል ነው። ይህን የህይወት መርህ ማለት ነው። እና ከእግዚአብሔር ጋር ከፊት ለፊት ያሉትን መሰናክሎች እንግዲህ ነው መጀመሪያ የምጋፈጣቸው። መድረስ የምፈልግበት ቦታ ለመድረስ አስብ፣ ፊት ለፊትሽ የምትመጡ ብዙ መሰናክሎች ስላሉ እነሱን ካላለፍ እዛ አትደርሽ ተጠርፈሽ እንዳትወርቂ ማለት ነው። እና የቴምስ መርህ ይቺ ናት። የምታስተካክላትስ? አይ ገና እያሰብኩበት ነው ብዙ። አንቺ ግን የለሽ አይመስለኝም። ምን ለማለት ፈለገ ነው? አይ ደባልቄ ነሽ፣ በቃ ዝም ብለሽ መኖር ነው። ምን እቅድ ምናምን ላላወጣ እችላለሁ፣ ግን የምፈልገውን አደርጋለሁ። የኔ የህይወቴ መርህ ምንድን ነው? በብዛት ማለት ደስ ይለኛል ይሄ ነገር ስለምከተል የምከተለው ማለት ነው። እና ራስ ላይ እንዲደረግ የማፈልገውን ነገር ሰው ላይ አታድርግ የሚለው መርህ በጣም በቃ ማለት በህይወቴ የምመራበት ነገር ነው። ራሴ ላይ እንዲደረግ የማልፈልገውን ነገር ሰው ላይ አላደርግም፣ ሰውም እንደዛ እንዲሆን እፈልጋለሁ። አንተ ራስ ላይ እንዲደረግ የማትፈልገውን ነገር ሰው ላይ እንዳታደርግ ማለት ነው። ይሄ የኔ መርህ ነው። ከልጅነቴ ጀምሮ ከጭንቅላቴ ውስጥ ያለች መርህ ናት። አይ ቆንጆ መርህ ነው፣ ጥሩ ነው። እሺ እንቀጥል። ምን ባደርግ ይቅር አትለኝም? እንጃ ከባድ ነው። ብስቅ ይቅር አትለኝ? አንቺ ምን ባደርግ ይቅር አትይኝም? አንተ እንግዲህ ምንም ይቅር ላልል የምችለው
አውቀክ ፈልገ ሌላ ሰው ጋር ከሄድክ ምናልባት አውቀህ ማለት ነው ከዛ ድጋሚ ይቅርታ ብልስ ከልብህ ከሆነ ምናልባት ይቅር ልልህ ይችላል ከልብህ ይቅርታ ከጠየቅ ከልብህ ተመልሰ ከሆነ አምነህ ከሆነ ግን በቃ እኔን አልፈልግሽም ብለህ ከሄድክ መልካም እናደርጋለሁ ይቅርታ ልልህም ቻው ምን ታደርጋለህ ምንም ላደርግ አልችልም አንተስ ይሄ በጣም ከብድ ነገር ነው አሁን ያልሽው ነገር እና ያው ከዛ ውጪ እንደው በቃ ማትንከባከቢኝ ከሆነ ምግብ ማትሰጪኝ ወይኔ ምግብ በቃ ሁሉም ነገር ውስጥ ምግብ አለ ምግብ ካልሰጠሁት ይቅር አይለኝም እየሰማችሁት ነው አይ ቀልድ ነው ጨዋታ ነው እና ያው አንቺ ያነሳሽው ሀሳብ ያስማማል ያስማማኛል ወደ ቀጣይ ጥያቄ ብንሄድ ሞራልሽ ነው እሺ በህይወት የሚያስደስት ውሳኔ ይቁም ወይም የሚያስቆጭህ ውሳኔ ወይም ድርጊት ማለት በህይወቴን የሚያስደስተኝ ውሳኔ ባባን እሺ ማለቴ ነው ቴንክ ዩ አንዴ ጫራት የምሬ ነው የሚያስቆጭሽስ የሚያስቆጨኝ ውሳኔ ያው ማለት ልቆጭበት ፈልግና ተወዋለሁ ያኔ ዩኒቨርሲቲ መሄዴ በጣም ተንገላትቼ ነው እዛ ዩኒቨርሲቲ የገባሁት እና በጣም ሆስቴስ ምናምን መሆን ፈልግ ነበረ እዚሁ አዲስ አበባ እና ያ ነገር ትንሽ ሊያስቆጨኝ ፈልግና ግን ደግሞ እዛ ሄጄ ያገኘሁትን ነገር ደግሞ ሳስብ ደግሞ መቆጨት አልፈልግም ፈጣሪ ለምክንያት ነው እንደዛ እንዲሄድም እዛ እንድማርም ያደረገኝ እኔም በግቢ ላይፍ ጉዳይ ነው በጣም የምቆጨውም የምደሰተውም ምንድነው ቤተሰቤን ተመርቄ አላ እንዲያዩኝ ፈልግ ነበረ አሁንም እየተማርኩ ነው ያለሁት በርቀት ቢሆንም ከዛ በበለጠ ደግሞ ከልጅነት የጀምሮ በጣም ትምህርት ላይ በጣም በጣም መስዋዕትነት ከፍያለሁ እውነት ከልጅነት አብሶ ከሁለተኛ ክፍል ጀምሮ አራተኛ ክፍል ነበርኩ የመንግስት ነበር ማረው ከዛ ወደ ግል ስገባ ሁለተኛ ክፍል አስገቡኝ ድጋሚ ማለት ነው ወደኋላ ወደ ግል ስገባ ማለት ነው ከለሱን ፈተና ሰፈተ ምንም አላቀም ነበር ከሁለተኛ ክፍል ጀምሮ በቃ የደረጃ ተማሪ ነበርኩ በጣም ለፋ ነበር በጣም አጠና ነበርና ይሄ ነገር ሳልቋጨው አላ በግቢ በተመረቀ ምንም ነገር ዳርስ አላደረሰው የቆምኩ አይነት ነገር ይስማኝና አንዳንዴ ቆጭ አለው ዩኒቨርሲቲውን ጨርሼ ባለመውጣቴ ግን ጥሩ ውጤት ነበረኝ የሚገርመው ሁለት ዓመት ተምሬ በሜካኒካል ኢንጂነሪንግ ነበር መማረው ኦልሞስት ኮንቲኒስ አጠቃላይ ኦልሞስት 36 37 ነበረኝ እንደዛ ነበረኝ እያለቀስኩም ነበር መማረው ፈተና ትምህርት ሲዋለ ውጤት ዝቅ ሲልብኝ በጣም ነበር ማዝ ነው እና ያ ሁላ የከፈልኩት መስዋዕትነት ዳር ስላልደረሰ ትንሽ ያስቆጨኛል በአንድ በኩል ደግሞ ከዛ ነገር ወጥቼ በህይወቴ በጣም መመኘው መፈልገው መዝሙር መዘመር መዝሙር ማቀናበር መፈልገው ከልጅነት የመኘ ነበረውን ነገር ደግሞ ተሳክቶ ስለያዩ ደስ ይለኛል እና በቃ እንዴት ተምታታ ነገር ነው ግን እግዚአብሔር ይመስገን ይሄም ለበጎ ነው እየተቀበየዋለሁ አራው ትምርቱንም ደግሞ በርቀት እየተማርኩ ነው እግዚአብሔር ከፈቀደ እሱን ደግሞ ዳር ማድረስበት ጊዜ ቀረበ የትምርት ነገር እኮ ላንታ ይነሳ ወይ በጣም ድሮኔን ሊያገኘኝ እንኳን ከመጣ ማለት ነው የማት ፈተና ያለብኝ እኮ አንድ ቀን ይናባክኛ እንጂ ጋር መጣው ይላል እንዴት ነው ግን እንጃ ምን አስቤ ነው ይለኛል ማለት ነው ካለፈ በኋላ እኔ ማት ፈተና ያለብኝ አንቺ ጋር ልምጣ ይለኛል አዎ ለኔ እንጃ አለ በጣም ትምርቱ ላይ ወይ ለትምርት ያለው ስሜት በጣም ልዩ ነው አዎ በጣም በቃ ምፈልገው የነበረው እና አባቴ ማስተሰጥ ነው ልጅ ዩኒቨርሲቲ ገባ ሚሊዮን ስሜት ራስ በጣም ደስተኛ ነበር ተመረቀ ደሞ ሚሊዮን ስሜት እንዴት ፈልግ ነበር ግን አሁንም ባለው ነገር ደስተኛ ናቸው እግዚአብሔር ይመስገን ፈጣሪ ነው መንገደንም ይመራክ እሺ ለአንድ ቀን ስልጣን ቢሰጥ ምን መሆን ትፈልጋለህ እኔ ጠቅላይ ሚኒስተር መሆን ፈልጋለሁ ከድሮም ጀምሮ ጠቅላይ ሚኒስተር መሆን ነበር ፍላጎቴ ግን ምን ያደርጋል መጽሐፍ አላነብም ታሪክ አላቀም እና ብዙ ጊዜ ያነበብኩት ነገር ራሱ እንትላለሁ ታሪክ ምናምን ከሆነ እረሳለሁ ትምህርት ላይም ሾርት ሜሞሪ ነው ያለኝ ለዛ ነው ብዙ ጊዜ ደጋግሜ ነው የማነበው ብዙ ጊዜ በጥናት ጊዜ እናሳልፋለሁ የሆነ ሾርት ሜሞሪ ነው ያለኝ ቶሎ ነው የምረሳው
እና ብዙ ጊዜ በጠና ተሰልፋለሁ። እሷ ደግሞ ሎንግ ሞሪ ያላት አላቅም። እንደዛ ነው ወዲያው ልክ አታጠናም፣ ክላስ ውስጥ ታዳምጣለች። ፈተና ነገ ከሆነ እንደ ታጠናለች፣ ትገባለች፣ ፈተናች ጥሩ ውጤት ታመጣለች። እኔ ደግሞ ተምሬ እዛው በደንብ አዳምጣለሁ። ማታ ገብቼ ያጠናው የተማርኩትን እከልሳለሁ። ከዛ ደግሞ ሳምንት እደግመዋለሁ። ፈተና ሲመጣም ደግሞ አጠናዋለሁ። በጣም እኮ ነው ተንገላታሁት። መንግስት ምን አለበት ነገር ተደርቶ የሆነ ስልጣን ቢሰጠኝ። ልፋት ነቱ በጣም ነው። ግን እንደዛም ሆኖ ማለት ነው ማንኛውም ቦታ አለው የሆነ በቃ ግቢ ውስጥ ሴሪሞኒ ላይም አለው፣ ምግብ ቤትም አለው፣ ውጭም ጨዋታ ላይም አለው፣ ላይብራሪም አለው። እና አንዳንድ ጓደኞች ውጭ የሚያዩኝ በጣም በብዛት የሚያዩኝ ሰዎች አንተ መቼ ነው ተጠነው ይሉኛል። ግርም ይላቸዋል ጓደኞች። እና ግን በጣም ጠቅላይ ሚኒስትር የመሆን ሀሳብ ነበረኝ። ወደፊት እንግዲህ ይታወቃል። እኔ ስልጣን ይሄ ማለት ከመወሰን ይልቅ ከታች ሆኖ ማለት ሰውን መርዳት ደስ ይለኛል። ስልክ ዋናውን ውሳኔ አይ እንደዚህ ሁን ብሎ ከመወሰን ይልቅ ከጎን ለምሳሌ አሁን ወይ ምክትል አለ አይደለ? ምክትል ነገር ብሆን በጣም እንደሚሳካልኝ አውቃለሁ። የራሴ ባህሪዬን ማለት ነው ማንነቴ ላይ በምክትልነት ሰውን በማማከር ነገር አለ አይደለ? ከጎን ላይ ሆኖ በመርዳት ያኛው ይበልጣል ለእኔ ከጠቅላይ ሚኒስትሩ። እና አንተ ጠቅላይ ሚኒስትር ስትሆን እኔ አማካሪ ከሆናለሁ ለማለት ያህል ነው። ያኔማ ቀዳማዊት እመቤት የምትሆን ይቅርታ። ያው ቀዳማዊት እመቤት አማካሪክ። እሺ 12 ደርሰናል። ኦ ማይ ጋድ ትልቅ ጥያቄ ነው ደግሞ። ይሄ ከባድ ነው። አንተን ነው መጀመሪያ የምጠየቅት። እሺ ወንድምክ ታላቅ የሚሆን ታናሽት ትላለህ ከጓደኛ ማለትም ከእኔ ፍቅር ቢይዘው ምን ታደርጋለህ? ያለ የለት ፍቅር ቢይዘው ምን ታደርጋለህ? አይ በቃ እኔ በተቻለ መጠን ወይ ሀገር ለቅቄ እጠፋለሁ ሚስቴን ይዤ፣ ወይ ደግሞ የሆነ ከአይኑ መሰወር ነው የምፈልገው፣ እሱም እንዳይረበሽ። ብዙ ጊዜ ከአይን የራቀ ከልብ ይርቃል አይባልም? ኧረ አይባልም። እንደዛ ቢሆንማ አንተ እዚህ እኔ ግቢ እያለን በተራራቅን ነበረ። ኖ ወይ እንደሱ ሳይሆን ብዙ ሰዓት ብዙ ጊዜ ዋትም ብዙ አለ። ቀኑ እየረዘመ በመጣ ቁጥር ይጠፋል ነው እንጂ በቅርብ ጊዜ ውስጥ እኔና አንቺ እኮ እንደዛም ቢሆን ትክክለኛ ፍቅር ከሆነ አይጠፋም። ያው ጊዜያዊ ስሜት ከሆነ ይረሳል። አንቺ ምን ታደርጊያለሽ? እህቴ ከአንተ ፍቅር ቢይዛት እኔ ምን ወንድ አንቺ ወንድ አለ የኔ ወንድም ፍቅር ያዘው አንቺ ከአንቺ ፍቅር ያዘው። አረ እኔ አጠገቡ አልደርስም አላየውም። የምር እንዴት በቃ ይዤው እኮ በልላለሁ። እሺ እጠልፈዋለሁ በተገላቢጦሽ። አሁን ለእኔ ደግሞ ጥያቄው ምንድን ነው? እህትሽ ከጓደኛሽ ፍቅር ቢይዛት ምን ታደርጊያለሽ ነው? ምንም አላደርግም፣ ያው እኮ በልላለሁ ነው። ምን ማድረግ ይችላል አባት? አለ አስቸጋሪ ነው እንደዚህ አይነት ነገር አያጋጥም። ውይ ይከብዳል። እህትም እህት ናት፣ ወንድምም ወንድምህ ነው። ፍቅርም ፍቅር ነው። መሀል ላይ ያለው በዚህ ውስጥ ያላችሁ እሱ ያውጣችሁ፣ ፈጣሪ እርዳችሁ። እሺ የመጨረሻ ጥያቄያችን፣ ከኔ የሚያናድድ ባህሪ ከእሷ የሚያናድደኝ ባህሪ እና የሚያስደስትህም አለ? አንድ ወይኔ ብዙ ነው። የመጀመሪያ ባህሪ በጣም የሚያናድደኝ ባህሪ እንድታስተካክል የምፈልገው ማለት ነው፣ በጣም ፈሪ ናት። ብቻዋን ነገሮችን ለማድረግ አደፍርም። በቃ ካለኔ እኔ ከሌለው ኮንፊደንስ አይሰማትም። ይሄ ነገሩ ያናደኛል። ብቻዋን ነገሮችን ማንኛውም ነገሮችን ማህበራዊ ጉዳይ ለማስፈጸም ሊሆን ይችላል፣ ለመዝናናት ሊሆን ይችላል፣ አለ እቃ ለመግዛት ሊሆን ይችላል። እነዚህ ነገሮች ላይ ብቻዋን ሄዳ ወስና ነገሮችን ማድረግ አትችልም እና ይሄ ነገሯ በጣም ያናደኛል። በቃ ያለ አንተ የምትለው ነገር ጥሩ ነው ያለ እኔ፣ ግን ግዴታ ማድረግ ያለባት ቦታዎች ላይ እንዲኖር ሊሆን ሊከሰት ይችላል። እና ደግሞ ሁለተኛ ነገር ደግሞ በጣም የሚያናደደኝ ነገሯ ማለት ነው አይ የለም በቃ አንድ ብቻ ነው። ይሄ ነው በጣም በቃ ብዙ ጊዜ በሚያናድደኝ ባህሪ። አንቺስ? የሚያስደስተኝ ባህሪዋ ደግሞ እኔ ባላየሁበት መልኩ ነገሮችን የምታይበት ነገር ያስደስተኛል። እና ስለዚህ ጎደሎዎቼን ብዙ ጊዜ ለመሸፈን
ተቀምባል ቃል ይሄ ነገር እንዴት ነው የምታየው እንዴ እንደዚህ እኔ ብዙ ጊዜ ችኩል ነኝ ቶሎ ውሳኔም ለመወሰን ቶሎ ነው በቃ የሆነ ነገር ደስካለኛ ድርቅ ነው የሆነ ነገር ካማረኝ ወዲያው ነው የምወስነው ማለት ነው እሷ ግን እንደዚህ አይደለም ኧረ ቆይ እናምን ያው እናደድባታለሁ በጊዜው ግን ትክክል ስለሆነች ያው ዋጣረጋለሁ ማለት ነው ከዛ ግን ልክ መሆኔን ሳይተውኛል እሺ ከኒስ የሚያናድሽ ባህሪ ምንድን ነው የሚያናደኝ ባህሪ ያው ያው ችኩልነት ግን ተወውና ይረሳል የተባለውን ነገር እንዳለ አትረሳ አርግ ያልኩትን ይረሳዋል እና ያረገው ይሄ ማለት ከላት ተላክ ነው ሮክ ጀምሮ ማለት ነው ምንድነው እኔ ማካበድ አልወድም ኬር አይሰጣውም ብዙ ነገሮች ላይ እኔ ትኩረት ማረግበት ነገር እሱ ትኩረት አያረግበትም እሱ ትኩረት የሚያጠው ደግሞ እኔ አላረግበትም ደስ ይለኝ ያው እኔ ብዙ መጨናነቅ አልፈልግም እና ብዙ ኬር አይሰጠኝም ያው ያ ነገር የሚያናዳት ብዙ ነገሮች ኬርለስ ይሆናል አንዳንዴ ለማ ትናንሽ ነገሮች ናቸው እኛ ደግሞ ሴቶች ደግሞ ትናንሽ ነገሮች እናያለን አናልፍም የታወቀ ነው እና ያ ነገር አንዳንዴ ያናደኛል በቃ አስር ጊዜ አንተ ተው እንዳልኩ ነው በቃ አንድ ነገር ደጋግሞ እየረሳ ስለሚያደርገው ያ ነገር አለ እና የሚያስተሰኝ ባህሪ ደግሞ ምን የሚያስተሰኝ ነገር አለ እስኪዩት አታስቂኝ እሺ ጨርሹ አየምር በጣም የሚያስደስተኝ ባህሪ ምንድነው በጣም የዋህ ነገር ነው ማለት የዋህነቱ አንዳንዴ በጣም ሲበዛ ያናደኛል ግን በጣም መልካም ነው ለሰው በጣም መልካም ነው መጥፎ ነገሮችን በብዛት አያያይም ያው እኔ ነኝ አንዳንዴ ይሄን ጎን ይያልኩኝ አንዳንዴ ይመረዋለሁ እንጂ በብዛትም በቃ በመልካሙ ብቻ ነው የሚሄደው ምንም ነገር መጥፎ ነገር አያስብም ለሰው በጣም መልካም ነው የሚያስበው ለቸገረው እንኩ ነው የው ነገር ወይ ደሞ ሲሉትም በመልካሙ መንገድ ነው ሱም ይተረጉመው ምናምንና ይሄ ነገሩ ደስ ይለኛል በጣም ደስ ይለኛል መልካም ሰው መሆኑ ማይሽ ምታት እና እንት ሲደሙ ፍቅሩ ደስ ይለኛል እሺ እንግዲህ ጥያቄ ቸልቋላ አዎ ጥያቄያችንን ጨርሰናል ለዛሬ እዩ በያዘጋጀልን ጥያቄ ይሄን ይመስላል እንግዲህ እናንተም ጥያቄዎች ካላችሁ ኮሜንት ላይ አስቀምጡልን እንመልሳለን አብሶ ስለ ምግብ ጉዳይ ቀለም ጥሪ ይታል አረንጓዴ ነው አረንጓዴ ኮልታፋ እኔ የሳኩ ነገሮችን ማድረግ አልችልም ዝም ነው የምለውና እና ግን ጠይቁን ስለ ምግብ አብሶ ባካችሁ እስኪ የሆነ ማስረሻ ነገር አይ እኔ በምግብ አትንጡብኝ ባካችሁ ከማይደረደርበት ነገሮች ውስጥ አንደኛ ምግብ ብቻ ብየዋለሁ ነው የምርና አሪፍ ፕሮግራም ነበር ብለን ተስፋ እናደርጋለን ተስማማችሁበት ተስፋ እናደርጋለን ለቀጣይ ቪዲዮዎች ፕሮግራም አብረን እንገናኛለን ለዛሬ ደህና ሰንብቱ